عشانية ماكسيو تجمره قريبة قوي تعشني تلاقي بدي أشين أنا سال الله أنا ساس نوكل أنا تجار قوي تاهي من عذرك وفانا برو كاسين كور فريزة ما سمعتنا طبعا دلائنو هي من الجيو دايت الناو سين الدال كتب قوي تعشين تكوزين أشين هون كساس ليه وتم ساس ساتا كابي تنسو زين أشين النهلا كتب يا بيرة بدن جار بتي هذا تلي شانو من جوا تاتا سابي عذركن يو تطب كتب فري أشين كزيم ككيري أم قريت هذا نجار أنا سال الله نديو أنيم بالدربا يوسين من جوا ساس مشتون نبر من عشلا يبدون وبان سامنت مشاشال بدأ ماسكيرام ينبر بوزم الكولي بالبا ميشيل غنيتا لو طيف عتوب بتال بودن وصون الناس على نادر راتركن عند أجر مقويا نوستو على نقدر أبراح شون دتورو مبا أكبرت يه مقاب زوك مش كاغر موسيقى ولا تمر سنة بتعلن ተመለሰን ሀይ ሀይ ያለው ሲ ሰላም ነው የቢራብሩ መንግዲ ዛሬ መንጣቱ ተገልጿል ከባህር ዳር ያ አንዝ ግጅት አላችሁ ማምሻው ላይ ሲባል ነበር አዎ 11 ሰዓት ላይ ያው ኢትዮጵያ ቢራብሩ ውጤት አመጣዋል በሚል ኢትዮጵያ እግር ኳስ ፌዴሬሽን ያው የማበረታቻ ሽልማት ሊሰጣቸው ነው ስለዚህም ቦታው ዛሬ ነው ቀኑ ቦታው ካፒታል ሆቴል እዚ መገናኛ መስመር ማለት ነው ያው ራይለን እንደወረድክ እንደከፈተለት አው ካፒታል ሆቴል ሰዓቱ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ይላል ስለዚህ እንግዲህ ኢትዮጵያ ብሔራዊ ቡድን ወርለት ማስመዘገበው ውጤት ሽልማት ስለያገኝ ነው ማለት ነው ሚገባው ላይ መስለክ እንደ ናይጄሪያ አይ ሲጎላ ማለት ነው ሮጥ ብለ የነሱንም ስሜት ከፍላ ሊያረግ በሚያስችል መልኩ ሄድክና እንዴት እንደሆነ አላውቅም ከፍ ያለ ነው እሱ ለምን ተገቢው ሽልማት ማግኘት አለባቸው እንግዲህ ታሳቢ አዎ ምን ኢትዮጵያ ቡድን እንግዲህ አሁን ይቅርታ ይደረግልኝና ላንድ አመት ኦልሞስት ላንድ አመት ተኩል ማይሮኑ ባሪክቶ በነበረበት ሰዓት ኢትዮጵያ ቡድን ከፍተኛው ኔሽናል ቦታ ኔሽናል ቦና ችግር አጋጥሞት ነበር ቡድኑ ተፈረክረኳል ሪሊ በቃ የተፈረከረከ ቡድን ነበር እና ቡድን አልነበረም ፍላጎቱ የሞተ ነበር የማሸነፍ ልሁ ጥሩ አልነበረም ልጆቹ በተሰጣቸው የአጫዎች ስታይል ወይም በተነደፈላቸው ስትራቴጂ ራስ መተማመን አይታይባቸውም ነበር ስለዚህ እምነት አልነበረባቸውም ማለት ነው እነዚህ ነገሮች ሁሉ አሁን በተወሰነ መልኩ የተቀረፉ ይመስለኝ እኔ እንደተመለከትኩትና እግር ኳስ ከትውልድ ጋር ይባላል ሁሉ ጊዜ ኦፍ ኮርስ ከ31 አመት በኋላ የመጣው ትውልድ አንድ ወርቃማ ትውልድ ነበር የነሳላዲ የነሳያዳን ትውልድ በጣም ጥሩ ትውልድ ነበር ያንን መጠቀም አንድ ኳሊቲ ነው አሰልጣኝ ሰውነት ቢሻው ተጠቅሞበታል ያንን ኳሊቲ አሁን ደግሞ ይሄ እንደ መነሻ እንደ ስታርቲንግ ፖይንት ተደርጎ ሊወሰድ ደግሞ እንደ ማንጠሪያ አለ አይደል መነሻ ተደርጎ ሊወሰድ የሚችል ነገር ያለበት ይመስለኛል ቡድኑስ መለከተው የማለት የትውልድስ መለከተው ደናት ውል የተገኘ ይመስላል ለዚሁ ከቀጠለ መነሻው እንግዲህ መደምደምውን አንያቅም ያው ቾኮላት ይላል ቾኮላት እንዳይባል እንዳይባል ማለት ነው ግን እንደ መነሻ ግን ጥሩ ነገር አይተናል ጥሩ ነገር አይቻለሁ በግሌ ጥሩ ነገር አይቻለሁ ታስታውሳለ የማይሮን ባሬ 20 ምኮ የአልጄሪያ ለት ነው ሁድ ለጧት ሬዲዮ ገብተን ኖ በቃ እንደለና አሰልጣኙ ለይ በቃ አልተመቸኝም ማልኩ ቢኮዝ ጨዋታይ ማንበብ ጨዋታ ለውጥ የታክቲካል ሞዲፊኬሽን ብዙ ነገሮች አሉ ቁጭ ብለህ ጨዋታን ከማንበብ የምትወስዳቸው እርምጃዎች የምታስተካክላቸው ነገሮች አሉ እነዛ ነገሮች ሁሉ ሲፈጸም አንተ እንኳን በየዋህነት ይሄን ነገር መደረግ አለበት ለስታስብ አስበህ አሰልጣኙ ግን ምንም ነገር በቃ የሆነ ግትል ነገር ያልገባቸው ደግሞ ኢትዮጵያ እግር ኳስ ገና አልገባቸውም የስነ ልቦና ጋፕ ተፈጥሯል አዲስ ናቸው ለኢትዮጵያ እግር ኳስ ያም ይሆናል ጋፑ በጣም ሰፊ ነበር አሁን ግን እነዚህ ነገሮች ጋፑ ተቀንሷል እንደተመለከትኩ እነዚህ ችግሮች ተቀርፈዋል እና ጥሩ የመነሻ ጥሩ ቡድን አይቻለሁ ያ እንዳልከው ለማሞገስም ምንድነው ለመተቸትም ሁለት ጨዋታም እጅ ትልቅ ላይሆን ይችላል ግን ሁልጊዜም እግር ኳስን የምትከታተል ከሆነ አንድ ነገር ተስፋ ሰጪ ሆኖ ካገኘው አይ ይሄ ነገር ተስፋ አለው
አይ ደሞ ተስፋ ማይሰጥ ከሆነ ለክ እንዳልከው የማርያም ነው ባሪቱ ነው ያንዴ ጨዋታ ለምዳይታ የነገር ተስፋ የለው በዚሁ መንቀጥል ከሆነ ችግር አለው ብሎ መናገር ሙያውም የሚፈቅድ ነው ይመስለኝ እዚህ አሁን ያለንበት የጋዜጠኝነት ሙያ በተለይ ስፖርቱ ዲሲፕሊን የሚፈቅድ ነው ይመስለኝ ለምን ነው ይሄንን የምንለው የመጀመሪያው ጨዋታ ከመደረጉ በፊት የቡድን ለምን ሀል ጊዜ ተዘጋጀ በተለይም ከ50% በላይ አዳዲስ ልጆችን ይዞ መምጣቱን ታሳቢ ስናደርግ በቂ ዝግጅት ጊዜ አልነበረውም ሜዳ ላይም ገብቶ ጥሩ ኮርዲኔሽን ያሳየም ስነ ልቦናውም ጥሩ ላይሆን ይችላል በተለይ ደግሞ ያ ሁሉ ተመልካች ባለበት መጫወታቸው ራሱን የቻለ ትልቅ ተጽዕኖ ይኖረዋል ብለን ነበር ብዙዎቻችን ስናስብ የነበረው በዛ ጨዋታ የመጀመሪያው 45 እንዳየነው ሁላችንም በሌሴት የመበለጥ ስሜት ቢኖረው ሁለተኛው 45 መጠነኛ መሻሻሎች አይተን በተለይ በስኮሩ አንዳንድ ነገሮች ተሰርቶ ስኮሩም የተገለበጠበት ሁኔታ ነው የታየውና በተለይ በኢትዮጵያ ብሔራዊ ቡድን ኤክስፒሪየንስ ጎል ገብቶብህ ሁለት አግብቶ ማሸነፍ በጣም የታረሃል ነው በዚህ በተለይ ደግሞ ዝናብ ዘንቦ ልክ ነው ኃይለኛ ዝናብ ዘንቦ ኢትዮጵያ ብሔራዊ ቡድን ዝናብ ዘንቦ ከፊት ለፊት ያሉት የአፍሪካ ቲሞችን የማሸነፍ እንትን ጠባብ ነበር ትልቅ ችግር ነበር ከፊት ለፊት ሁኔታ ደግሞ መሰናክሎች ነበር ልክ ነው እና ይሄንን አጋጣሚ መቀልበሱን ስታይ አንድ ሆነ የተፈጠረ ነገር አለ ብለህ እንድትናገር ነው ይጋብዝ ያ ደግሞ ባለበት ሁኔታ የሁለተኛው ጨዋታ ሲመጣና ሙሉ ለሙሉ በሚያስፈልግ መልኩ የስሜት መነሳሳቱ ሙሉ ሜዳ ሽፍሩ የመጫወት ስሜቱ ኳስ ለማስጣል የሚደረገው ሩጫ አንዱን ለመደገፍ የሚያደርገው ጥረት እያንዳንዱ ተጫዋች ያለውን ስሜት ፍላጎት ተነሳሽነቱን ስታይ really there's something behind ከጀርባ የሚሰጣቸው አንድ ቁም ነገር እንደነበረ ታሳቢ ማድረግ ትችላለህና እንዳልነው ቡድኑን ከዚህም በኋላ ብዙ ማየት የሚጠበቅብን ነገር ቢኖርም ግን በቃ ደስ ብሎ ማንሳት እንድትቀበል የሚጋብዝ ደስተኛ እንድትሆን የሚያደርገ ነገር ተፈጥሯልና እኔ አይ ቲንክ አሁን ቡድኑ ተጫዋቾች አካባቢና አሰልጣኞች ስታፍ አካባቢ ያለው ስሜት በጎ መሆኑን ማንሳት አለብን ወለ አንድ ነገር ሲጀመር እዴ ጥሩ ነው በዚሁ ቀጥል ታላልኩ አይደለ መጥፎ ደሞ ነው መጥፎ ነው ይሄ ነገር መስተካከል አለበት ትላለ ይሄ ግዳጅ ማን በስተና ደቂቃ ተነሳን ነገር ነው የአቋም መለኪያ የሚያደርጉት ቡድኖች ማን አንዳንድ አሰልጣኞች ሆነ ቲሞች አቋም መለኪያ የሚያደርጉት አቋማቸው ለመፈተሽ ለውጤት አይደለም አቋማቸው ነው ቲማቸውን ለማየት ነው ደከመጎናቸው ለሁለተኛው ቡድን ላይ ለማየት ነው ስለዚህ ልክ እንደሱ ስለዚህ መናገር አለብን የሌሶቶን ጨዋታ ለዘር ሳምንት ተናገርን አሁን የሌሶቶና የኬንያ ጨዋታ ልዩነት ምንድነው የሌሶቶ ጨዋታ የሌሶቶ ቡድን በራሱ ሜዳ ላይ የመጀመሪያው ነው ፎርዋርድ ላይን ዲፌንስ አድርጎ ይጫወት ነበር ያሁን የኬንያ ቡድን ግን ለማሽነፍ ነበር የመጣው ለክ ነው ለማሽነፍ ኢትዮጵያ ቡድን ንቆ ነበር ይቅርታ ይደረግልኝ ኢትዮጵያ ቡድን ንቆ ነበር ማለት እዚሁ መጨረስ አለብን የሚል ፍላጎት ነበር ግን ከፊት ለፊቱ የነበረው ኢትዮጵያ ቡድን ጠንካራ ነው ኢትዮጵያ ቡድን ደግሞ ከሌሶቶ የኬንያ ቡድን ለአጥቃ ስላለ በቂ ስፔስ አገኘ አሁን እዚህ በቂ ስፔስ የማግኘት ሁኔታ በቂ ስፔስ ላይ ኮርዲኔሽን ነገር ይመጣል በቀደም የተናገር ነው ነገር አሁን ኢንፎርሜሽን ጥያቄ አይደለም ሙዚቃ አሁን ከዛ በኋላም አይተናል ሚዲያዎችም አሁን 4-3-2-4 እሱ አይደለም 4-6-0 አሰልፈ የስፔን ብራውን በ4-6-0 አታኪንግ ፎቶ ነው ሲጫወት የነበረው 4-6-0 ሆኖ 4-4-2 አንተ አይደለም ፎርማሲዮኑን እንዲያጠቃ አንተ አይደለም ፎርማሲዮን እንዲከላከል ምታለው ያንተ የሜዳ ላይ የምታሳየው ብቃት ነው እንት የሚለው ይሄንን ዲፌንስ ሜዳ ላይ ደስ ታይ እሱ እንደተጠበቀ ነው አንተ ምትለይ ዚህ ፎርማሲዮን እንደተጠበቀም ሆኖ ሁለቱንም አይነት ያዘለ ስሜት ነበር ልጆች ነው ታይ ባጋጣሚ ትናንትና ኢትዮጵያ ቴሌቪዥን ይሄንን ጨዋታ ምሽት ከአራት ሰዓት በኋላ ደግሞ ተነበረና እንዳልኩት የተጫዋቾች ላይ የምታየው የረሃብ ስሜት የመደጋገፍ ስሜት ላነሳል እንዴ የነበረው ስሜት ስታይ አንዳንድ ጊዜ ይሄ እንደ ወዘፈቀደ ቦታን ትቶ ከመሃል ከተሰጠው አሳይመንት ተነስቶ አጥቂ ቦታ የሚሄድም ተጫዋች ወዲያው የተሰጠውን አሳይመንት ትዝ ሲለው ደግሞ መልሶ ለመሸፈን ያለው ነገር ታያለህና ይሄ እንዳልከው ነው አሁን ስለ ፎርሜሽን የመጨነቅ ነገር አይደለም በቃ ነፃነት አላቸው በነፃነት ለመገደም ያው ይሄ ታክቲካል ዲሲፕሊኑ አብሮም ስለሚሰጥ አይብዛም እሱን ደግሞ ለማምጣት ሜዳ ላይ የሚደረጉ ጥረቶችን ስታይ በጣም ነው የሚገርመው አሁን ለምሳሌ ሳላዲን በርጌቾ አንድ የሚያደርገውን ጥረት ያለ ከተከላካይ ክብር ተነስቶ ወደፊት ለመሄድ ጥረት ያደርጋል ቶሎ ሲገባው ደግሞ የሱ ኃላፊነት ከዛ ያለፈ መሆኑን ቦታው ለመሸፈን ጋቶች ፓኖም ተመሳሳይ ነበር እሱም አሁን የሆልዲንግ ቦታ ላይ ነው የሚለው በጥልቀት ሄዶ ጎል ለመፍጠር ጥረት ያደርግና ሲመለስ ደግሞ ታይዋል ሆዲያው ሪከቨር ለማድረግ እና ይሄ በአጭር ጊዜ እንግዲህ የአሰልጣኝ ስታፉና ተጫዋቾቹ ምን ያህል የመግባባት ስሜት ውስጥ እንደገ ይሄ ምንድነው ዴቭ ኢሞቲቬሽን ነው የሚመጣው አይቶ አሁን ቅድም አንተ እንደናከው ፈርስት ሃፍ እና ሌሶቶ ለት ፈርስት ሃፍ የኬንያ ለት
ሁለቱ ሰከንድ አፍ ተመለከ የኬንያ ሆነ የሌሶቶ ጨዋታ የኢትዮጵያውን ተለውጦ ነው የመጣው በእንግስቃሴም በፍላጎትም ይሄ ደግሞ የመልበሻ ቤት ቲዮሪ ነው መልበሻ ቤት ውስጥ የተሰጣቸው ከአሰልጣኝ ስታፍ ከኮቺንግ ስታፉ የተሰጣቸው መልእክት ነው ግዴታ ምክንያቱም ሰከንድ አፍ ዝም ብሎ ከመሬት ተነስተው ይለወጡ ማለት ነው ፕላስ ይሄ በጣም ትልቁ በቃ ይሄ ደግሞ ምንድነው ከዛም የሚሰጠው ቲዮሪ ምን ያህል ልጆቹን በአምሮ ሬዲ እንደማያረጋቸው ምን ያህል በአምሮ ዝግጁ እንደማያ ምን ያህል ልጆቹ ያንን የተሰጣቸውን ተልእኮ ለመፈጸም ያላቸው ሞቲቬሽን ጥሩ ነው ይሄ ደግሞ ትልቁን የፈጠረው ትልቁ ድልድይ ቋንቋ ነው አበሻ ነው ኢትዮጵያዊ ነው ስለዚህ ቋንቋው ለልጆቹ ለማስረዳት ይቀለዋል አሰልጣኙ ልጆቹ ለመረዳት እና ያንን የሚሰጣቸውን ሮል ኦር ሚና ወይም ሳ ለመወጣት ይቀላቸዋል ቢኮዝ አፍ በፈቱበት ቋንቋ ነው የሚነገራቸው ይሄ ነው ከፈረንጆቹ ጋር ልዩነቱ ልጆቻችን በታክቲክ የበሰሉ አይደሉም አዎ አይደሉም ስለዚህ በታክቲክ አናጨናንቃቸው ልጆቻችን በቴክኒክ በጣም ባላቸው ጥሩ በስታንዳርድ ጥሩ ናቸው ቢሉ የተሻለ ነው ብሎ አናጨናንቃቸው በሞቲቬሽን ግን በስነልቦናው ግን በቀላሉ ይሄ ከጻነትህ ማደግ አይፈልግም ሲስተሙስ ማደግ የለበትም ለፍላጎት ለማምጣት ሲስተሙስ ማለት ፍላጎት የአሰልጣኙ የልጆቹ የመቀበል የፍላጎት የመጫወት ፍላጎት አሁን ይሄን እየተመለከተ ነው ሌላው የዚህ አዳዲስ ልጆች ንጻነት በጣም ነው የሚገርመው አሁን ካልነው ጋር ያያዛል የሚሆን ሞቲቬሽን ኮቹ የፈለገው ነገር በራሳቸው ቋንቋ ማስረዳቱ ይበልጥ ራሳቸውን እንዲገልጹ አግዟቸዋልና በተለይ እነዚህ አዳዲስ ተብሎ ቡድን ውስጥ የገቡ ተጫዋቾች በመስመርም ብለው በአጥቂ መስመርም ብለው በፍላንክ ሙሉ ለሙሉ ሁለቱም አቅጣጫ ስታይ ንጻነታቸው እጅግ በጣም ነው የሚገርመውና አሁንም እዚህ ከመግባታችን በፊት እንደውም ከፕሮቶኮል ጉዳይ አዘጋጆች ጋር ስናነሳ ነበር የዚህ ከዚህ ክለብ ሴንተር ምን ተወተህ ነው አሁን ዛጫዋታ መታጠቅ እዚህ አዲስ አበባ ላይ ቢሆን እንደነገርኩ ነገሮች መስመር ሲስቱና በተለይ ትንሽ ጎል ሲገባብህ ቤንች ላይ ያለ አንድ የምትፈልገውን ያንተን ክለብ ተጫዋች በዚህ ቀይረው ይሄ ከልይ ያበላሽ ነው በሚል የተዛቡ አስተያየቶች የተጫዋቾችን ስሜት ሜዳ ላይ ያሉ ተጫዋቾችን ስሜት የመረበሽ ስሜት ነው የሚታየው ዋንዛሩ ግን ያ ሁሉ ህዝብ ፊት ያለ ክለብ ስሜት ማለት ደጋፊው በክለብ ሴንቲመንት ወይም ደግሞ ክራሱ ክለብ ጋር ያያይዘው ተጫዋቾችን ሳይፈርጅ የሚያደርጉት ጫዋታ በነጻነት የታጀበ እንዲሆን አድርጎላቸዋል ይሄንንም በተጨባጭ አይተናል በነገር ላይና ያንዳንድ ተጫዋቾች ስለ አስቻለው የሚባለው በመስመር የሚጫወት ተጫዋች እንቅስቃሴ ወጣም ነበር የሚገርመውና ልክ ትልልቅ ሊጎች ላይ በቴሌቪዥን የምንመለከታቸው አይነት ባክፎርስ ላይ የሚመስሉ ባክፎር አሁን ባክፎር አሁን ለት 3 ዲ 3 ዲ ዴቪትና አንድ ቅዱስ ጊዮርጊስ ኮርስ ከሚያሳዩ ደግሞ ቢሆን አለ አይ ኖ ሱድ እኔኮ ድሬዳዋ እኮ ሂጅ አይቼዋለሁ ድሬዳዋ አይቼው ባክፎር ላይ እዚህ አዲስ አበባ ላይ ከማላይ ውጭም ከማሊ ከአልጄሪያ ጋር አይተናቸዋል ባክፎር ምን ያህል ደቅ እንትን እንዳልነበረ የባሬቶ ባክፎር ጥሩ አልነበረም የአሁኑ ባክፎር ግን ውህደቱ ጥሩ ነው መግባባቱ ጥሩ ነው ፍላጎቱ ጥሩ ነው በጣም ጥሩ ነገር ትመለከታል ባክፎሩ እኔ አሁን ያልካቸው ነጋቶፕ ናስቻለው ራምኬል ራሱ አንዴ እንት ሲጫወት ይመስለው በቴሌቪዥን ትመለከቱ ነው ነገር ያው መድን የሚመስል አይነት ባህሪ ያለው እና እነዚህ ልጆች እና ሌላው በዚህ በኮቺንግ ስታፍ በኩል ያድኑ የተጫዋቾች ለምለውጡ በጣም ክሪቲካል ነው እና በጣም ሪሊ በጣም አላ ገና የፍረስታፉ ሳይልቅ የተደረገ የተጫዋች ለውጥ ሁሉ አለ ታክቲካልን መሰረት ያደረገና ይሄንን ስታይ በርግጥም ገና ኮዲው ጅምሩ ይበል የሚያስብል ይመስላል እና በጣም እና ይሄ ሪሊ ይሄ አንድ ቡድን ቅድሚያ የምትሰጠው ለአንድ ቡድን በመጀመሪያ ደረጃ የቲም ወርክ ሰው ነገር ኳስ መጀመሪያ የምትሰጠው በሚሰጥ ስትራቴጂ ማመን አለበት ለአንድ ነገር ስራ ሲሰጥህ አንተ በተሰጠ ስራ ማመን አለበት በተሰጠ ስራ ካመንክ በደስታ ነው የምትሰራው ካላመንክበት ግን በደስታ አትሰራም በፍላጎት አትሰራም አሁን ይሄ ነው አንዱ ኳሊቲ እየተመለከትኩ እነዚህ ልጆች ላይ የምትመለከታው ታስታውስ እንደሆነ በፊት በቤኒቴዝ ግዜ ሊቨርፑል ቤኒቴዝ ግዜ ሙሉ ቻምፒየንስ ሊግ ያገኝ እንጂ በአጫውት በኩል ያን ይስንሰራ ይዛልስ ቆይ በቤኒቴዝ ለቅሬታ ነበር ምክንያቱም የሊቨርፑል ቡድን የቤኒቴዝን ስትራቴጂ ለመተርጎም ያላክቶ ነበር አዎ ቲም ኮንፊደንስ የለው ቲም ኮንፊደንስ የሚሉት ነገር ሰልፍ ኮንፊደንስ አይ ቲም ኮንፊደንስ የሚባል ነገር አለ እና ያ የለም አሁን ግን ኢትዮጵያ ብራውድ እንደዚህ ላይየውት ቲም ኮንፊደንስ አለ ለዚህም ነው ገብቷል ከአንድ ለባዶ ተነስተ ቅድም ሁለት ለባዶ ለላን ማሸነፍ እንደገና ከአንድ ለባዶ ጎል ሳታስገባው ኢቭን ፔናልቲ ሁሉ ማሸነፍ እነዚህ ሁሉ
የሚኖሩት ከፍላጎት የሚመነጩ ናቸውና ይሄ ይቀጥል ይበል ነው ይምበል ነገር ላይ ከዚህ ከቻኑ ጋር በተያዘ ከወደ ኬንያዎች የተሰጠ አስተያየት አለ። ያው ጅምራቸው ጥሩ ነበር በአፍሪካ ዋንጫ ማጣሪያው ወደ ሪፐብሊክ ኦፍ ኮንጎ ሄዶ አንዳቻ አውቶ ነው የተመለሱት አንዳቻ ከሜዳቸው ውጪና አንድ ነጥብ ወስደዋልና እንደውም ኮች ዊሊያምሰን ስለ ኢትዮጵያ ጠይቀውት ያው ሊጋ የሊግ ስታንዳርዱ ነበር ያነሳውና ሊጋችን የተሻለ መሆኑን እናሳያለን የሚል አይነት አስተያየት ነበር አስቀድሞ ሲሰጥ የነበረውና በዚህ ስሜት መጥተው 2-0 ተሸንፈው ሄደዋል። ከተመለሱ በኋላ የኬንያ ጋይዞች በተለይ ትልልቆቹ ጋይዞች ቡድኑ ይሄንን ውጤት ቀልብሶ የማለፍ እድሉ ጠባብ ነው የሚል አስተያየት ነው እየሰነዘሩ ያሉት። አዎ 2-0 እንግዲህ አንድ ቡድን ከፊት ለፊት ለከላከል እንኳን ብሎ ቢገባ አንድ ጎል ምናልባት አስቆጥረበት ፕላስ አደጋ ነው። አንድ ጎል ከገባብህ አንድ ደግሞ ከገባ አራት ጎል ነው የምትፈልገው። አዳው ብዙ ነው። አንድ ከገባብህ አራት ጎል። አዎ በመክተል አሰልጣኛቸው ግን ያው ይሄ የሚዲያው ጩኸት ፕላስም የሚሰጡ አስተያየቶች እንዳሉ ቢሆኑም ወደኛ ሲመጡ የተሻለ ውጤት ይዘን እንመለሳለን እንመጣለን እንወጣለን ከሜዳ ሜዳ አስተያየት ሰጥቷል። ይሄ ማለት ምንድነው? እንገለብጣለን 2-0 ውጤት ገልብጠን እናሸንፋለን ነው። በርግጥ ኮቹ የኢትዮጵያን ደጋፊ ተሳቢ አድርገው ዋናው ኮች ዊሊያምሰን ደጋፊው ጭምር ነው ያሸነፈን ብሏል። ኢትዮጵያ ይባዳረን ደጋፊ ያ እንደተጠበቀ ሆኖ ግን እነሱ የሚሉት አሁን ምንድነው ሁለቱም የተቆጠሩ ቡንጎሎች በስተት በተከላካዮቻችን በስተት የተፈጠሩ ናቸው። የመጀመሪያው ሁለቱ እንዳየ ነው የመጀመሪያው ሁለቱ ተከላካዮች ተደረማበሩ ጎሉ ገባው ሁለተኛው ብዙ ምጣት ነው የተቆጠረ ነው። ስለዚህ እኚህን ስተቶች ማረም በምን ተበለጠን የሚለው ነገር ማጥናት ስለዚህ ከዚህ ተሽለን ለመግባት ነው ጥረት እናደርገው። ስለዚህ በመልሱ ጨዋታ ይሄንን እንቀለብሰዋለን ብለዋል። ሙሳ ኤቲኤ ነው የሚባሉት ምክትሉ አሰልጣኝ። ስለዚህ እናንተ ምታነሱት አስተያየት ትክክል አይደለም ይመስላል። የኬንያ መገናኛ ብዙሃን ለሁሉም ይሄ ውጤት ይገለበጣል ምን አይነው የሚሆነው የሁድ ሳምንት ነው ነገራችን ላይ ይሁድ ወይም ቅዳሜ ሳምንት ነው የመልሱ ጨዋታ የሚሆነው። ስፖርት 365 ላይ ያደመጣችሁ ነው የስፖንሰሮች መልእክት።